ቅዱሳን በጌታ በኢየሱስ ክርስቶስ ቅዱስና ገናና ስም ሁላችሁንም ሰላም እላችኋለሁ። በእያላችሁበት ሰላምታዬ ይድረሳችሁ። የወንድማችንን ዮሴፍ በቀለን አንድ ዝማሬ መስቀል ሲመስቀል ስር የሚለውን ከሰማን በኋላ ዛሬ ወዳለን መልእክት እናልፋለን። በእያላችሁበት ሰላሙና ጸጋው ይብዛላችሁ። ተባረኩ። Yeah.
ተካፋይ ማን እንዳንተ ጌታ ምስጥረኛዬ ነህ ከማንም ከምንም ትበልጥብኛለህ ከዛ የወረድከው ፍቅር ያስገደደ ለኔ ነው ለኔ ነው ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ማቴዎስ ወንጌል ምዕራፍ 11 ቁጥር 8 ሃሌሉያ። ክብር ሁሉ ለጌታ ይሁን። ስለሰማነው ድንቅ ዝማሬና ድንቅ መልእክት ወንድማችንን ዮሴፍን በቀለን እግዚአብሔር ቤተሰቡን አገልግሎቱንና ሕይወቱን ይባርክ። እንደገና ሁላችሁንም በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሰሞኑን የጌታችን የኢየሱስ ክርስቶስን የትንሣኤ በዓል ከፊታችን በማሰብ ባሉት ቀናቶች የሕማማት ሰሞን ስላለን ዛሬም ከዛ በተከታ ያለውን ክፍል ትናንት በተከታናገርኩበት ተከታውን ነገር ነው የምንነጋገረው። ትናንትና ህማማት ማለት ምን ማለት ነው የሚለውን ስለ ህማማት ተመልክተናል። ዛሬ ደግሞ ስቅለት ማለት ምን ማለት ነው የሚለውን ስለ ስቅለት እንመለከታለን። እና እንግዲህ ስለ ስቅለት ስንመለከት ስቅለት ወይም ደግሞ ሰውን መስቀል የትና መቼ እንደተጀመረ በትክክል አይታወቅም። ሆኖም ከሮማውያን አገዛዝ ዘመን በፊት ስቅለትና ወይም ደግሞ መሰቀል ስቅለት የመግደያ ዘዴ እንደነበረ እና በሮማውያን አይደለም ስቅለት የተጀመረው፣ ከሮማውያን አገዛዝ በፊት ነው። እንግዲህ ሰዎች በስቅላት ወይም ደግሞ በመሰቀል ይገደሉ የነበረበት ይሞቱ የነበረበት በዛ እንደነበረ እንመለከታለን። በሮማውያንም ያገዛዝ ዘመን ውስጥ እንግዲህ ሮማውያን ስቅለትን የተጠቀሙበት በጸረ መንግስት አመጽ የተከሰሰ ሰው ወይም ደግሞ የተከሰሱ ሰዎችን ለመቅጣት ነበር። ሉቃስ ምዕራፍ 23 ላይ ከቁጥር 18 እስከ 19 ስንመለከት ጌታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ውስጥ ስለነበረው ሁኔታ የእግዚአብሔር ቃል ሲናገር እንደዚህ ይላል፣
ሁላቸውም በአንድነት ይህንን አስወግድ በርባንን ፍታልን እያሉ ጮሁ። እርሱም ሁከትን በከተማ አንስቶ ሰውን ስለገደለ በውህኒ ታስሮ ነበር ይላል የእግዚአብሔር ቃል። እንግዲህ በርባን በእስር ቤት ውስጥ የተጣለው በምንድን ነው? ሁከትን በማስነሳት እና ደግሞም የሚፈረድበት የስቅላት ፍርድ ነበር። እነዚህ አይነቶች በስቅላት ስለሚሞቱ ነው ኢየሱስ ክርስቶስ በተሰቀለበት ጊዜ ጲላጦስ ምንድን ያለው? በርባንን ልፍታላችሁ ወይስ ኢየሱስን ሲሉት፣ ኢየሱስን አስወግደውና በርባንን ፍታው አለ አሉት። ይቅርታ ወገኖቼ፣ ይሄ የሚያሳየው እንግዲህ ኢየሱስ ክርስቶስ ለኔና ለእናንተ የከፈለውን ዋጋ። አይሁድ ኢየሱስን ለማስወገድ በፈለጉበት ጊዜ በሮም አገዛዝ ላይ አምጿል በማለት ቢከሱት ኢየሱስ ክርስቶስ በስቅላት እንደሚቀጣ ያውቁ ነበር። ምክንያቱም በሮም አገዛዝ ውስጥ ወገኖቼ በመንግስት ላይ የሸፈተ በመንግስት ላይ አመጽን ያስነሱ ወይም ደግሞ ያስነሳ ሰው ነበር በመስቀል የሚሰቀለው። እና ኢየሱስ ክርስቶስን አይሁዶች በመስቀል እንዲሰቀል ከመፈለጋቸው የተነሳ ኢየሱስ ክርስቶስ የመስቀልን ሞት እንዲሞት ስለፈለጉ ያደረጉት ነገር ምንድን ነው? ኢየሱስ ክርስቶስ በሮም አገዛዝ ላይ እንደተነሳ አድርገው ኢየሱስ ክርስቶስን እንደከሰሱት እግዚአብሔር ቃል ይነግረናል። ሉቃስ ምዕራፍ 23 ቁጥር 1 እስከ 3 ላይ ስንመለከት ሁሉም በሞላው ተነስተው ወደ ጲላጦስ ወሰዱትና ይህ ሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል አግኝተነዋል ብለው ኢየሱስ ክርስቶስን እንደከሰሱት። ሕዝባችንን ያጣምማል ሲሉ የነሱን ሃይማኖት የሃይማኖት ስርዓት እንደሚቃወም፣ ይሄ ብቻ ኢየሱስ ክርስቶስን ለመስቀል ሞት ስለማበቃው ኢየሱስ ክርስቶስ በመስቀል ሞት እንዲሞት ያደረጉት ነገር ምንድን ነው? ለቄሳር ግብር እንዳይሰጥ፣ ለቄሳር ግብር አትስጡ እያለ ያከላክላል። ይህንን ሲያደርግ ነው ያገኘ ነው ብለው ወደ ጲላጦስ ይዘውት እንደመጡ የእግዚአብሔር ቃል ይናገራል። ሁሉም በሞላው ተነስተው ወደ ጲላጦስ ወሰዱትና ይህ ሕዝባችንን ሲያጣምም ለቄሳርም ግብርን እንዳንሰጥ ሲከለክል ደግሞም እኔ ክርስቶስ ንጉሥ ነኝ ሲል አገኘ ነው ብለው ይከሱት ነበር ይላል የእግዚአብሔር ቃል። እንግዲህ ለጲላጦስ ኢየሱስ ክርስቶስን ሲከሱት ወይም ደግሞ ወደ ጲላጦስ ሲያመጡት ንጉሥ ነኝ ብሏል፣ ግብርም ደግሞ ለቄሳር አትስጡ እያለ ያከላክላል ብለው ኢየሱስ ክርስቶስን እንደከሰሱት። ምክንያቱም ይሄ ክሳቸው ኢየሱስ ክርስቶስን ለመስቀል ሞት ሊያበቃው እንደሚችል ስላሰቡ ይሄንን ያደረጉት። ሉቃስ ምዕራፍ 23 ቁጥር 20ና 21 ላይ ስናነብ ጲላጦስም ሊፈታው ወደደ፣ ዳግመኛም ተናገራቸው። ነገር ግን እነርሱ ስቀለው
ስቀለው እያሉ ይጮሁ ነበር ይላል። ግን ወገኖቼ የስቅለትን ሰሞን ስናስብ ልናስበው የሚገባው ነገር ቢኖር ኢየሱስ ክርስቶስ እንዴት እንደተሰቀለ ለመሰቀሉ ምን ምክንያት እንደነበረው እና እንዲሰቀል የፈለጉ ሰዎች ደግሞ የሰጡትን ምክንያት ማሰብ በጣም ያስፈልጋል። መጽሐፍ ቅዱስ የስቅለትን ታሪክ ወይም ደግሞ የስቅለትን ታሪክ በሰፊው እንደሚናገር ወይም ደግሞ እንደሚያወሳ ብናቅም ስቅለት አሰቃቂ ተግባር መሆኑን የሚያስረዳበትን ኩኔታ ስንመለከት ብዙ መረጃ እንደማይሰጠን በእግዚአብሔር ቃል ውስጥ እናያለን። ቢሆንም የስቅለት ትርጉም ወገኖቼ የኢየሱስ ክርስቶስ ተልእኮ ለሰው ልጆች ወይም ደግሞ በሰው ልጆች ታሪክ ውስጥ ወሳኝ እንደሆነ ወይም ደግሞ ወሳኝ እንደነበረ በአዲስ ኪዳን እንመለከታለን። የእግዚአብሔር ቃል ይሄንን ነው የሚናገረው። እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴ ለእናንተ እየነገርሁ አልመጣሁም፣ በመካከላችሁ ሳለሁ ከኢየሱስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። እኔም በልካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃልም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል ቃል በጥበብ ቃል አልነበረም ይላል። ጳውሎስ ወደ ቆሮንቶስ በመጣ ጊዜ ትልቅ ቦታ የሰጠው ስለ ተሰቀለው ኢየሱስ ክርስቶስ እንደነበር፣ ከእርሱ ውጪ ምንም ነገር ለማወቅ አልፈለግኩም፣ ከእሱ ውጪ ምንም ነገር ልናገር አልደፈርኩም ብሎ ሲል እንመለከታለን። ይሄ የሚያሳየን እንግዲህ የስቅለቱ ትርጉም የኢየሱስ ክርስቶስን ተልእኮ ለሰው ልጅ ያደረገውን በታሪክ ውስጥ ኢየሱስ ክርስቶስ ያደረገውን ታሪክ ወገኖቼ የሚተርክ ወሳኝ ስፍራን እንደሚይዝ እንመለከታለን። በመካከላችሁ ሳለሁ ነው የሚለው። ወደ ቆሮንቶስ በመጣ ጊዜ በቆሮንቶሳውያን መካከል በነበረበት ወቅት ማስበው ነው የሚለው። ወደ እናንተ በመጣው ጊዜ ብልጫ ያደረግኩት የኢየሱስ ክርስቶስን መስቀል ነው፣ የክርስቶስ ኢየሱስን መስቀል ነው ይላል። ወገኖቼ ዛሬ ለእኔና ለእናንተም እንደዚሁ ለጳውሎስ ትልቅ ቦታ የነበረው መስቀል ለእኔና ለእናንተም ደግሞ ትልቅ ቦታ እንዲኖረው ያስፈልጋል። ገላትያ ምዕራፍ 6 ቁጥር 14 ላይ ሲናገር ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል። እንግዲህ ጳውሎስ የመስቀልን ነገር ሲያነሳ ወይም ደግሞ የኢየሱስ ክርስቶስን ስቅለት ሲያነሳ የሚመካበትና ሊመካበት የሚደፍርበት መስቀል ብቻ እንደነበረ፣ ዛሬ ወገኖቼ እኔና እናንተ የምንመካበት ምንድን ነው? ለእኔና ለእናንተ ብልጫ ያለው ነገር ምንድን ነው?
ሰዎች በዚህ ዘመን የሚመኩባቸውና ሊመኩባቸው የሚወዱባቸው ብዙ ነገሮች አሏቸው። ጳውሎስን ግን በተጠይቁት ትምክህት ምንድነው በትሉት የኢየሱስ ክርስቶስ መስቀል ወይም ደግሞ የኢየሱስ ክርስቶስ ስቅለት። ከዚህ ውጪ ኢየሱስ ክርስቶስ እንደተሰቀለ ኢየሱስ ክርስቶስ በመስቀል ላይ ከመሰቀሉ ውጪ ሌላ ነገር ማወቅ አልፈልግም ነበር ብሎ ሲናገር እና ለገላትያ ሰዎች ደግሞ ሲናገር ያለው ምንድነው ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ግሪክ ስቅለትን ስናስብ ወገኖቼ የኢየሱስ ክርስቶስን መስቀል ስናስብ የእግዚአብሔር ቃል የሚናገረው ነገር ማሰብ ለኔና ለናንተ ተገቢ ነው። ስቅለት ይፈጸም የነበረው እንዴት ነው የሚለውን ስንመለከት ስቅለት ይፈጸም የነበረው ከከተማ ውጪ ህዝቡ በሚሰበሰብበት ስፍራ ነበር። የሚሰቀለው ሰው የሚሰቀለው ከከተማ ወጣ ብሎ ነው ለከተማ በቀረበ ነገር ግን ከከተማ ውጪ ወገኖቼ የእግዚአብሔር ቃል እንደሚናገረው ኢየሱስ ክርስቶስ ሲሰቀል ከከተማ ውጪ እንደተሰቀለ እንደ ወንበዴ እንደ አመጸኛ እንደ ሽፍታ እንደተቆጠረ። ይሄን ሁሉ የሆነው ግን ኢየሱስ ስላንተና ስለኔ ስላንቺ እንደሆነ ወገኖቼ በጥልቅ ሊገባን ያስፈልጋል። ዮሐንስ ወንጌል ምዕራፍ 19 ቁጥር 20 ሲናገር ኢየሱስ የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህንን ጽፈት አነበቡት። በዕብራይስጥና በሮማይስጥም በግሪክም ተጽፎ ነበር ይላል። ወደኋላ መጣበታለሁ ወገኖቼ። የመጀመሪያው ግን ስለ ስቅለት ስንመለከት ስቅለት ይፈጸም የነበረው ከከተማ ውጪ ነበረ። ኢየሱስ ክርስቶስ እንደ ወንበደኛ ይቅርታ እንደ ወንበደና እንደ ቀራጭ እንደ ዱርዬ እንደ ሽፍታ በመንግስት ላይ እንዳመጸ ሰው ኢየሱስ ክርስቶስ ከከተማ ውጪ በመስቀል ላይ ኢየሱስ ተሰቀለ። ዕብራውያን ምዕራፍ 13 ቁጥር 13 ሲናገር ስለዚህ ኢየሱስ ክርስቶስ ደግሞ በገዛ ደሙ ህዝቡን እንዲቀድስ ከበር ውጪ መከራን ተቀበለ ይላል። ሌሎች ወንበዴዎች፣ ሌሎች ነፍሰ ገዳዮች፣ ሌሎች አመፀኞች እንደሚሰቀሉት ኢየሱስ ክርስቶስ ለኔና ለናንተ የቅድስና ለኔና ለናንተ የጽድቅ ለኔና ለናንተ የመዳን ምክንያት ይሆን ዘንድ ከበር ውጪ መከራን ተቀበለ ይላል። ስቅለትን ስናስብ ይሄንን ነው ማሰብ ያለብን። ኢየሱስ ክርስቶስ ለእናንተና ለኔ ከበር ውጪ፣ ከሰፈር ውጪ፣ ከከተማ ውጪ እንደ ወንበዴ እንደ ተሰቀለ። አሁንም ስቅለትንና መሰቀልን ስንመለከት ሌላው የምንመለከተው ነገር ደግሞ የተሰቀለው ሰው የተፈረደበት ሰው መጀመሪያ ወገኖቼ እንደሚገረፍ ከመሰቀሉ በፊት እንደሚገረፍ እንደ ወንጀለኛ እንደ በደለኛ እንደ አመፀኛ እንደ ሽፍታ የተቆጠረው ሰው ምን ያደርግ ነበር? ከመሰቀሉ በፊት እንደተገረፈ ወይም ደግሞ እንደሚገረፍ እናያለን።
ለዚህ ነው ኢየሱስ ክርስቶስ ከመሰቀሉ በፊት ወገኖቼ ስለኔና ስለናንተ የተገረፈው። ማቴዎስ ምዕራፍ 27 ቁጥር 26 ላይ በዚያን ጊዜም በርባንን ፈታላቸው ኢየሱስ ክርስቶስን ግን ገርፎ ሊሰቀል አሳልፎ ሰጣቸው ይላል። አይሁድ ኢየሱስ ክርስቶስ እንዲሰቀል ምንም እንኳን ጲላጦስ ኢየሱስን ሊፈታው ቢወድም ነገር ግን የቄሳር ወዳጅ አትሆንም በማለት ኢየሱስ ክርስቶስን ገርፎ አሳልፎ እንዲሰጣቸው እንደፈለጉ እሱም ደግሞ ኢየሱስ ክርስቶስን እንደገረፈውና አሳልፎ እንደሰጠው የእግዚአብሔር ቃል ይናገራል። ወገኖቼ አስቡ፣ ስቅለትን ስናስብ በአመት የሆነ ስርዓትን የምንፈጽምበት ሳይሆን ኢየሱስ ክርስቶስ ስለኔና ስለናንተ በደል ሲል ተገርፎ አልፎ የተሰጠበት ጊዜ እንደሆነ እነን ማሰብ ያስፈልጋል። ሁለተኛው አሁንም በስቅለት ውስጥ የምንመለከተው ወገኖቼ የተሰቀለው ሰው ወይም ደግሞ የሚሰቀለው ሰው እንደ ወንጀለኛ እንደ በደለኛ እንደ አመጸኛ የተቆጠረው ሰው እንደ ሽፍታ የተቆጠረው ሰው በከተማ ውስጥ እንዲታይ ይደረግ እንደነበር መጽሐፍ ቅዱስ ይናገራል። የሚሰቀልበትን መስቀል ተሸክሞ ደግሞም የክሱ ጽፈት ተጽፎበት በከተማው ምን ያደርግ እንደነበር ይዞር እንደነበር ሰው ሁሉ እያየው በከተማ ውስጥ እንዲታይ ከተደረገ በኋላ ነበረ የሚሰቀለው። ዝም ብሎ አይሰቀልም። ወገኖች ያስቡ፣ ኢየሱስ ክርስቶስ በመሰቀል ለኔና ለናንተ የሆነውን ይሄንን የሕማማት ሰሞን ስናስብ የኢየሱስ ክርስቶስን ስቅለት ብለን ወገኖቼ የኢየሱስ ክርስቶስን የስቅለት ቀን ስናከብረው መታሰቢያውን ስናስብ ልናስብ የሚገባን እንደዚህ እንደሆነ መጽሐፍ ሲናገር በማቴዎስ ወንጌል ምዕራፍ 27 ቁጥር 31 ላይ ከዘበቱበትም በኋላ ምን ማለት ነው? በከተማው መስቀሉን አሸክመው ከዘበቱበት በኋላ ሰዎች እየተሳደቡና እየተራገሙ የሚሉትን ካሉ በኋላ ነበረ ወንጀለኛው የሚሰቀለው። የእርግማን ሁሉ ወገኖቼ ኃይል በሰውየው ላይ ከፈሰሰበት በኋላ ከዛ በኋላ ነበረ የሚሰቀለው። ኢየሱስ ክርስቶስንም ሊሰቅሉት ሲወስዱ ያደረጉት ይሄ ነው። በከተማ ውስጥ እንዲታይ ካደረጉ ከዘበቱበትም በኋላ ቀይ ልብሱን ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት ይላል። እየዘበቱበት፣ እየቀለዱበት፣ እየተፉበት ነው ኢየሱስ ክርስቶስን ወደ መስቀል የወሰዱት። ወገኖቼ ስሙኝ፣ ኢየሱስ ክርስቶስ የተተፋበት፣ ኢየሱስ ክርስቶስ የተዘበተበት፣ ኢየሱስ ክርስቶስ ላይ ወገኖቼ እርግማን ሁሉ የተነገረበት ስለኔና ስለናንተ ነው። ይሄ የገባን ነው ስቅለትን ማሰብ ያለብን። መጽሐፍ ቅዱስ በሉቃስ 23 ቁጥር 37 ላይ አንተ የአይሁድ ንጉሥ ነህ እያሉ ይዘብቱበት ነበር ይላል። መስቀል ላይ በነበረበት ጊዜ
ወገኖቼ በመንገድ ያዞሩ መስቀሉን አሽክመው ሲያንከራትቱት ኢየሱስ ክርስቶስ ላይ ይዘብቱበት እንደነበር አንተ ነህ እነግሳለሁ ያልከው አንተ ነህ ንጉስ ነኝ የምትለው እያሉ ይቀልዱበት ያሾፉበት እንደነበር እን ሁሉ ነው በስቅለት ውስጥ ልናስብ የሚገባ ሌላው የምንመለከተው ወገኖቼ ስቅለትን ስናስብ የሚሰቀለው ሰው የሚሰቀልበትን ከባድ የእንጨት መስቀል መሸከም ነበረበት የሚሰቀልበትን መስቀል የሚወስድለት ሌላው ሰው አልነበረም እንግዲህ ምን ያህል ፍርዱ ከባድ እንደነበረ ምን ያህል ፍርዱ አስጨናቂ እንደሆነ እንመለከታለን ከዚህ ተነስቶ ነው ኢሳይያስ በኢሳይያስ 53 ላይ ምንድን ነው የሚለው ኢየሱስ ክርስቶስ እንደ ተጨነቀ በፍርድም እንደ ተወሰደ ከምድር ላይ በፍርድ እንደ ተወገደ የእግዚአብሔር ቃል ይነግረናል ይሄ እኔና እናንተ እናምነዋለን እኔና እናንተ እንገዛለታለን እኔና እናንተ እናመልከዋለን የምንለው ኢየሱስ በዚህ መልኩ እንዳለፈ እየገባን ስቅለትን ልናስብ ያስፈልጋል ኢየሱስ ክርስቶስም የሚሰቀልበትን ከባድ የእንጨት መስቀል እንደተሸከመ መጽሐፍ ቅዱስ ይነግረናል ማቴዎስ ወንጌል ምዕራፍ 27 ቁጥር 32 ላይ ማቴዎስ ወንጌል ምዕራፍ 19 ቁጥር 17 ላይ ይሄንን ያለቁ ዮሐንስ ወንጌል ይቅርታ ምዕራፍ 19 ቁጥር 17 ኢየሱስንም ይዘው ወሰዱት መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ ይላል ወደ ሚሰቀልበት ቦታ የራሱን መስቀል ተሸክሞ እየወደቀ እየተነሳ መስቀሉን ይሸከም እንደነበር የእግዚአብሔር ቃል ይነግረናል ወገኖቼ አስቡ ስቅለትን ስናስብ ሰሞኑን ኢየሱስ ክርስቶስ ወድቆ እንደተነሳ ላንተ የሚከብደው መስቀል ላንተ እንደተሸከመ ላንቺ ሲል እየወደቀ እንደተነሳ ላንቺ ሲል ኢየሱስ ክርስቶስ የሚከብደውን የእንጨትን መስቀል ተሸክሞ ጎልጎታን እንደወጣ የምናስብበት ጊዜ ነው እንግዲህ የሕማማትን ሰሞን ስናስብ ኢየሱስ ክርስቶስ የተጎዳበትን ኢየሱስ ክርስቶስ የተጨነቀበትን ኢየሱስ ክርስቶስ መከራ የከፈለበትን ጊዜ የምናስብበት ነው ሌላው የምንመለከተው መስቀልን ወይም ስቅላትን ስንመለከት ከመገረፉ የተነሳ የተገረፈው ሰው ከመገረፉ የተነሳ ሰውነቱ ከዛለ መስቀሉን መሸከም ካቃተው ሌላው ሰው እንዲሸከምለት ይገደድ እንደነበር ኢየሱስ ክርስቶስም መስቀሉን ተሸክሞ መስቀሉን መሸከም ስለከበደው ሌላው ሰው የሱን መስቀል እንዲሸከም እንዳደረጉት ስምዖን የሚባለው የቀራንዮ ሰው ሲወጣ አግኝተው እሱን የኢየሱስ ክርስቶስን መስቀል እንዳሸከሙት ለምን ኢየሱስ ክርስቶስ ከግርፋቱ የተነሳ ሰውነቱ ዝሎ ስለነበር ከግርፋቱ የተነሳ ኢየሱስ ክርስቶስ ሰውነቱ ቆስሎ ስለነበር መስቀሉን ይሸከም ዘንድ ስለማይችል ሌላ መስቀሉን የሚሸከምለት ሰው እንደተገኘ እግዚአብሔር ቃል ይናገራል። ይሄ ሰው ምን ያህል የተባረከ ነው። ይሄ ሰው ምን ያህል የተመሰገነ ነው።
የኢየሱስ ክርስቶስን መከራ ለመካፈል የታደለ ሰው ወገኖቼ ምንም እንኳን ስለዚህ ሰው መጨረሻ የምናቀው ነገር ባይኖርም የኢየሱስ ክርስቶስን መስቀል ግን እንደተሸከመ የእግዚአብሔር ቃል ይነግረናል ማቴዎስ 27 ቁጥር 32 ላይ ሲወጡም ስምዖን የተባለውን የቀራኔውን ሰው አገኙ እርሱንም መስቀሉን ሸከም ዘንድ አስገደዱት ይላል አስገደደውት የኢየሱስ ክርስቶስን መስቀል አሸከሙት እንግዲህ ህጉ የሚጠይቀው ይሄንን ስለነበረ ከመገረፉ የተነሳ ሰውነቱ ከዛለና መስቀሉን መሸከም ካቃተው ሌላው ሰው መስቀሉን እንዲሸከም ይገደድ ስለነበረ ኢየሱስ ክርስቶስም ደግሞ በግርፋት ምክንያት ሰውነቱ ስለዛለ ሰውነቱ ስለቆሰለ ሰውነቱ ስለደከመ የቀራንዮ ሰው ስምዖን መስቀሉን እንደተሸከመ ወገኖቼ የስቅለት ጊዜ የኢየሱስ ክርስቶስን ዝለት የኢየሱስ ክርስቶስን ድካም የኢየሱስ ክርስቶስን ጉስቁልና የኢየሱስ ክርስቶስን መከራ በጥልቅ የምናስብበት ጊዜ ነው ይህን የምናደርገው ወገኖቼ በአመት አንድ ጊዜ ብቻ ሳይሆን በየቀኑ በሕይወታችን ውስጥ ይሄ ሊሰማንና ሊታየን የሚያስፈልግበት ነው ሆኖም ግን በአመት መታሰቢያው ስናስብ ወገኖቼ ይህንን ማሰብ አለብን እንጂ የኢየሱስ ክርስቶስን ስቅለት የምናስበው በአመት አንድ ጊዜ አይደለም በየቀኑ ኢየሱስ ክርስቶስ ስለና ስለናንተ የከፈለው ዋጋ በመስቀል ላይ ኢየሱስ ክርስቶስ የሆነው ስለኔና ስለናንተ የተንገላታው መንገላታት ለኔና ለናንተ እንዲታየን ያስፈልጋል የእግዚአብሔር ቃል ይሄንን ነው የሚያስተምረው ሌላው የምንመለከተው ስቅላቱ የሚፈጸምበትን እንዴት ነበረ ስቅላቱ የሚፈጸመው ስንል ወገኖቼ የእግዚአብሔር ቃል እንደሚናገረው የተሰቃዩትን እጆቹን በሚስማር በመስቀሉ ላይ በመቸንከር ነው እንደ ወንጀለኛ የተቆጠረው ሰው እንደ አመፀኛ የተቆጠረው ሰው እጆቹን በሚስማር በመስቀሉ ላይ ይቸነከሩ እንደነበር ኢየሱስ ክርስቶስም መጽሐፍ ቅዱስ እንደሚናገረው እጆቹና እግሮቹ በሚስማር እንደተቸነከሩ የእግዚአብሔር ቃል ይነግረናል ኢየሱስ ክርስቶስ በመስቀል ላይ እጆቹና እግሮቹ የተቸነከረው ስለራሱ ኃጢአትና በደል አይደለም መጽሐፍ ቅዱስ ኃጢአትና በደል እንደሌለበት ይነግረናል ሲሰድቡት እንዳልተሳደበ ሲገርፉት እንዳልዛተ ከአፉ ምንም አይነት ክፉ ነገር እንዳልወጣ ነገር ግን በእንጨት ላይ ወስደው እንደሰቀሉት የእግዚአብሔር ቃል ይናገራል እጆቹንና እግሮቹን በሚስማር ቸንክረው መስቀል ላይ እንዳዋሉት ወገኖቼ ይሄ እየታየን ነው ስቅለትን እኔና እናንተ ማሰብ ያለብን መስቀሉ አስቀድሞ የተቀፈረው ጉድጓድ ውስጥ ቀጥ ብሎ ይቆም እንደሚደረግ እንደነበረ እንመለከታለን ከዛ በኋላ ነበረ የሰውየው እግሮች በሚስማር የሚቸነከሩት አስቡ
በኢየሱስ ክርስቶስ የሆነው ይሄ ነው። በኢየሱስ ክርስቶስ የተደረገው ይሄ ነው። ኢየሱስ ክርስቶስ ይሄን ሁሉ የሆነው ስለኔና ስለናንተ ኃጢአትና በደል ነው። ወገኖቼ መስቀሉን አንገታችን ላይ ስናንጠለጥለው መስቀሉን ጆሮአችን ላይ ጌጥ ስናደርገው ወገኖቼ ጌጥ የሚሆነው ለህይወታችን ነው እንጂ በስጋዊ አካላችን ላይ ለምናደርገው አይደለም። ያ የኢየሱስ ክርስቶስን የመስቀል ትርጉም ወገኖቼ ትርጉም አይሰጠውም። መስቀል መከራን፣ መስቀል ለቅሶን፣ መስቀል እንባን፣ መስቀል ጭንቀትን ስለሚያሳይ የኢየሱስ ክርስቶስን ስቅለት ስናስብ እንዲህ እያሰብን ነው ወገኖቼ የስቅለቱን ጊዜ ማሳለፍ ያለብን። ሉቃስ ምዕራፍ 23 ቁጥር 39 ላይ እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ አለ። ምን ማለቱ ነው? በሚስማር የተቸነከሩትን እግሮች፣ በሚስማር የተቸነከሩትን እጆች እዩ። በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔን ዳሳችሁ እዩ አላቸው። ኢየሱስ ክርስቶስ በተነሳ ጊዜ እነሱ ፈርተው በር ዘግተው በነበረበት ጊዜ ኢየሱስ ክርስቶስ ወገኖቼ በመካከላቸው ሲገኝ መንፈስ ነው የምናየው ብለው ሲሉ ወገኖቼ ይመስላል። ምክንያቱም በሮች ተዘግተው ኢየሱስ ክርስቶስ በሮች ተቆላልፈው በነበሩበት ጊዜ ነው በመካከላቸው የተገኘው። በር ተዘግቶ አካል ያለው ክፍል እንደማይገባ ያውቁ ስለነበረ ነው ይሄን ያሉ። ግን ኢየሱስ አላቸው መንፈስ አይደለም የምታዩት፣ መንፈስ እንደማታዩ ደግሞ እዩ እጆቼንና እግሮቼን አለ። በሚስማር የተቸነከሩትን እግሮች፣ በሚስማር የተቸነከሩትን እጆቹን እንዲያዩ፣ እንዲዳስሱ፣ እንዲነኩት እንዳደረገ ወገኖች ስሙኝ፣ የኢየሱስ ክርስቶስ እጆችና እግሮች በሚስማር የተቸነከሩት ስለ እኔና ስለ እናንተ ነው። የእኔና የእናንተ እጆችና እግሮች በሚስማር መቸንከር ሲገባቸው የኢየሱስ ክርስቶስ እጆችና እግሮች ግን በሚስማር ተቸነከሩ። በእኔና በእናንተ ላይ ያ እንዳይደርስ ዮሐንስ ወንጌል ምዕራፍ 20 ቁጥር 25 ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት። እርሱ ግን ቶማስ ማለት ነው፣ የችንካሩ ምልክት በእጆቼ ካላየሁ፣ ጣቴንም በችንካሩ ምልክት ካላስገባሁ፣ እጆቼንም በጎኑ ካላገባሁ አላምንም አላቸው። መጽሐፍ እንደሚናገር ኢየሱስ ክርስቶስ እንደሚሞት፣ ኢየሱስ ክርስቶስ እንደሚነሳ ቀደም ብሎ ኢየሱስ ክርስቶስ ለደቀ መዛሙርቱ ነግሯቸው ነበር። ደቀ መዛሙርቱ ግን ይሄ ኢየሱስ የተናገረው ነገር ከልባቸው ውስጥ ጠፍቶ ነበር። ቶማስ ልብ ውስጥም ጠፍቶ ስለነበረ ኢየሱስ ተነስቷል ሲሉት፣ ኢየሱስ ከተነሳ እኔ የማውቀው ኢየሱስ በሚስማር የተቸነከረ ኢየሱስ ነው። እኔ የማውቀው ኢየሱስ ጎኑ በጦር የተወጋ ነው። ስለዚህ አላቸው በእጆቼ እጆቹ ውስጥ ወይም ደግሞ በጣቴ ጣቶች ውስጥ በጣቶቼ እንደገና እግሮች ውስጥ የቆሰለው እግሮች ውስጥ የተቸነከረው እግሮች ውስጥ ካላገባሁ ተነሷል የምትሉትን ኢየሱስን አላምንም አላቸው። ስለዚህ በዚህ ጊዜ ነበር ኢየሱስ ክርስቶስ ቶማስን እጆቹን ሰዶ ወደ ተጎዳው ጎኑ፣ ወደ ቆሰሉት እግሮቹ፣ ወደ ቆሰሉት እጆቹ ጣቱን እንዲያስገባ የነገረው። ወገኖቼ የኢየሱስ ክርስቶስ ጎን
የቆሰለው የኢየሱስ ክርስቶስ እግር የቆሰለው የኢየሱስ ክርስቶስ እጆች የቆሰሉት ለኔና ለናንተ ነው። ከኢየሱስ ክርስቶስ በቀር ለናንተ ወገኖቼ ጎኑ የተበጋ እግሩ የቆሰለ እጆቹ የቆሰሉ ማንም የለም። ለዚህ ነው ኢየሱስ እኔ ሕይወት ነኝ እኔ መንገድ ነኝ እኔ እውነት ነኝ ከኔ በቀር ወደ አብ የሚመጣ የለም ያለው። ሌላው የምንመለከተው ነገር እንግዲህ ስቅላትን ስንመለከት ወይም ደግሞ መሰቀልን ስንመለከት የሚሰቀለው ሰው ወገኖቼ የእግዚአብሔር ቃል እንደሚናገር ሰውየው የተከሰሰበትን ክስ የተከሰሰበት ምክንያት ማለት ነው። ለክስ ለመሰቀሉ ምክንያት የሆነው ነገር በመስቀሉ አናት ላይ ክሱ ይጻፍ እንደነበር የእግዚአብሔር ቃል ይነግረናል። ሁሉ እንዲያዩ የተከሰሰበትን ምክንያት በመስቀል ላይ ለመሞት ያበቃውን የክስ ምክንያት ወገኖቼ ሁሉ እንዳየው ከመስቀሉ በላይ ከፍ ብሎ ይጻፍ እንደነበረ መጽሐፍ ቅዱስ ይነግረናል። በኢየሱስ ክርስቶስ በጌታችንም የሆነው ይሄንን ነው። እንግዲህ ቀደም ብለን እንደተመለከትነው ኢየሱስ ከተከሰሰበት ክስ አንዱ በዋናው ክሱ የሆነው ምንድን ነው? መጽሐፍ ቅዱስ እንደሚነግረን የኢየሱስ ክርስቶስ ከሳሾች ሲከሱት ያሉት ለቄሳር ግብር እንዳንሰጥ የሚከለክል ትምህርት ያስተምረናል፣ ራሱንም ደግሞ ንጉሥ አድርጎ ይሾማል ብለው ከቄሳር ጋር ሊያጣሉት እንዳደረጉ ከእግዚአብሔር ቃል እናያለን። ስለዚህ በሞተበትም ጊዜ በተሰቀለበትም ጊዜ ይቅርታ፣ የኢየሱስ ክርስቶስ ክስ የነበረው የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበረ። ከመስቀሉ አናት ላይ የክስ ምክንያት ሆኖ የተጻፈው እግዚአብሔር ቃል ይህንን ይነግረናል። ጲላጦስም ደግሞ ጽፈትን ጽፎ በመስቀል ላይ አኖረው። ጽፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር ይላል መጽሐፍ ቅዱስ። ክሱ ምንድን ነው የሚለው? የአይሁድ ንጉሥ የናዝሬቱ ኢየሱስ። በእውነትም ኢየሱስ ክርስቶስ ንጉሥ ነበር። እነሱ አልገባቸውም እንጂ የአይሁድ ብቻ ሳይሆን ኢየሱስ ክርስቶስ የዓለም ንጉሥ ነበር። አልገባቸውም እንጂ የነ ቄሳርም ጌታ ነበር፣ የነ ጲላጦስም ጌታ ነበር። ስለዚህ ኢየሱስ ክርስቶስ ሲከሰስ የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል በሶስት ቋንቋ የተጻፈ የክስ ጽፈት ከመስቀሉ በላይ እንደተደረገ የእግዚአብሔር ቃል ይናገራል። አይሁድ እስኪቃወሙ ድረስ ኢየሱስ የአይሁድ ንጉሥ አይደለም፣ የአይሁድ ንጉሥ ብለህ አትጻፍ ሲሉ ያለው ምንድን ነው? የጻፍኩትን ጽፌአለሁ አለ ጲላጦስ። በዕብራይስጥ በግሪክና ባረማይክ እንደተጻፈ ከእግዚአብሔር ቃል እንመለከታለን። ማቴዎስ ወንጌል ምዕራፍ 27 ቁጥር 34 ላይ ስንመለከት ደግሞ የስቅላትን ነገር ስንመለከት የምናየው ሌላው በመስቀል ላይ የተሰቀለው ሰው ስቃይ እንዳይሰማው የወይን ጠጅ ይጠጣ እንደነበረ፣ የወይን ጠጅ ይሰጠው እንደነበረ። ለምን? ስቃዩ እንዲቀንስለት፣ ስቃዩ እንዳይሰማው፣ ስቃዩ እንዳይሰማው። ወገኖቼ ኢየሱስ ክርስቶስ ግን የወይን ጠጅ በሰጡት ጊዜ ስቃዩ እንዲቀንስለት የወይን ጠጅን አልጠጣም። ወገኖቼ
የኢየሱስ ክርስቶስ ስቃይ ለኔና ለናንተ በደንብ እንዲታየንና እንዲገባን ያስፈልጋል። ማቴዎስ ወንጌል ምዕራፍ 7 ቁጥር 34 ላይ ኢየሱስ ክርስቶስ የሰጡትን እንቢ እንዳለ ቀምሶ እንቢ እንዳለ እግዚአብሔር ቃል ይነግረናል። ማቴዎስ 7:34 ላይ በአሞት የተደባለቀ የወይን ጠጅ ሊጠጣ ቀረቡለት ቀምሶም ሊጠጣው አልወደደም ይላል። ኢየሱስ ክርስቶስ መራራውን ጽዋ ነው የጠጣው ስንል ወገኖቼ ዝም ብለን አይደለም። የኢየሱስ ክርስቶስን ስቅለት ስናስብ ከስርዓት ያለፈ ነው። እግዚአብሔር ቃል የሚነግረን ይሄንን ነው። ሌላው በመጨረሻው የምንመለከተው ደግሞ ስቅላቱን ስንመለከት ወገኖቼ ስቅላቱን የሚያስፈጽሙት ወታደሮች የተሰቀለውን ሰው እንደ ወንበደኛ እንዳመጸኛ የተቆጠረውን ሰው ልብስ ይወስዱ ነበር። ለዚህ ነው ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ወገኖቼ ኢየሱስ ክርስቶስ በተሰቀለበት ጊዜ የሮማውያን ወታደሮች የኢየሱስ ክርስቶስን ልብስ በእጣ የተከፋፈሉት። መጽሐፍ ቅዱስ ይሄንን ይነግረናል። ግን ስቅለትን ስናስብ ወገኖቼ እነዚህ ነገሮች ሁሉ እያሰብን ኢየሱስ ክርስቶስ ልብሱ የተገፈፈው ስላንተ ነው። የኢየሱስ ክርስቶስ ልብስ የተገፈፈው ስላንቺ ነው። ኢየሱስ ክርስቶስ እርቃኑን በመስቀል ላይ እንዲውል የሆነው ወገኖቼ እኔንና እናንተን ለማዳን ነው። ሌላ የሚያድነን የለም ስንል ዋጋን የከፈለልን በዚህ መልኩ ኢየሱስ ክርስቶስ የተሰቃየው እኔንና እናንተን ለማዳን እሱ ብቻ ስለሆነ ነው። ስለዚህ የእግዚአብሔር ቃል በዮሐንስ ወንጌል 19 ቁጥር 23 ጋር ሲናገር ጭፍሮቹም ኢየሱስን በሰቀሉት ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆነው በአራት ከፋፈሉት ይላል። የኢየሱስ ክርስቶስን ልብስ እጀ ጠባቡን ደግሞ ወሰዱ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበረ እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት የሚለው የመጽሐፉ ቃል ይፈጸም ዘንድ ነው። ጭፍሮቹም እነዚህን አደረጉ ይላል። ስለዚህ በኢየሱስ ክርስቶስ የተደረገው ነገር ሁሉ የተደረገው ወገኖቼ ስለ እኔና ስለ እናንተ ነው። ስቅለትን ስናስብ የኢየሱስ ክርስቶስን ጽኑ መከራ፣ የኢየሱስ ክርስቶስን ጽኑ ሕመም፣ የኢየሱስ ክርስቶስን ጽኑ ውርደት፣ የኢየሱስ ክርስቶስን ጽኑ ወገኖቼ ስብራትና የክርስቶስ ኢየሱስን ታላቅ ስቃይ እያሰብን ልናከብረው ያስፈልጋል እንጂ ስቅለት ስርዓትን የምንፈጽምበት ስርዓት ብቻ አይደለም። መጽሐፍ ቅዱስ እንደሚናገር ኢየሱስ ክርስቶስ ሲሰቀል እነዚህ ነገሮች ሁሉ በላዩ ላይ ተፈጽመውበታል። አንድ ወንጀለኛ፣ አንድ አመፀኛ፣ አንድ ሽፍታ ላይ ወገኖቼ በመስቀል ስቅላት የሚፈጸሙ ነገሮች ኢየሱስ ክርስቶስ ጌታችን ላይ ተፈጽሟል። ያ ግን ወገኖቼ ኢየሱስ ክርስቶስ ወንጀለኛ ስለነበረ እንደሌሎቹ አይደለም። መጽሐፍ ቅዱስ ይናገራል። የኢየሱስ ክርስቶስ ጠላቶች ኢየሱስ ክርስቶስ ጻድቅ መሆኑን መስክረዋል። እግዚአብሔር አብ ከሰማይ ኢየሱስ ክርስቶስ ጻድቅ መሆኑን መስክረዋል። የጲላጦስ ሚስት ኢየሱስ ክርስቶስ ንጹህ መሆኑን ቅዱስ መሆኑን መስክራለች። የሄሮድስ ሚስት ኢየሱስ ክርስቶስ ንጹህ እንደሆነ መስክሯል። አሳልፎ የሰጠው እንኳን ይሁዳ ሳይቀር ወገኖቼ ኢየሱስ ክርስቶስ የሞተው ያለ ኃጢአት በንጽህና እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ይህን ሁሉ የሆነው ኢየሱስ ስለ እኔና ስለ እናንተ ነው። አንገቶቻችንን ዝቅ አድርገን እንጸልያለን። የሰማይና የምድር አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ዛሬ ደግሞ
የኢየሱስ ክርስቶስን ስቅለት በመናስበት በነዚህ ሳምንት ስለ ኢየሱስ ክርስቶስ መሰቀል ከቃልህ ያለውን እውነት እንድንረዳ ግርፋቱ መከራው ጭንቀቱ የሆነው ነገር ሁሉ የሆነው ስለኛ እንደሆነ እንድንረዳ አምላካችንና መዳንታችን በቃል ስላሳየን እናመሰግናለን። የዘላለም አምላክ እግዚአብሔር ይሄንን ያሰብን ኢየሱስ ክርስቶስን እንድናከብረው ኢየሱስ ክርስቶስን እንድናነግሰው ኢየሱስ ክርስቶስን ከፍ ከፍ እንድናደርገው በክርስቶስ ኢየሱስም እንድትረዳን እንጸልያለን። አምላካችንና መዳንታችን ሆይ የተሰቀለውን ኢየሱስን እሱን ብቻ ለማወቅ ነው የምጥረው ያለ እሱን ከማወቅ ውጪ ምንም ነገር ለማወቅ አልፈቅድም ነበር ብሎ ጳውሎስ እንዳለ ከጌታ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ እንዳለ እግዚአብሔር ከእያንዳንዳችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት እንዲርቅ በኢየሱስ ስም እጸልያለሁ። ይሄ ስለሚሆን እናመሰግናለን። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሁንላችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ እግዚአብሔር ሰላምንም ይስጣችሁ። በአብና በወልድ በመንፈስ ቅዱስም አንድ አምላክ ስም አሜን። ተባረኩ።